ቢኒ ዟል የዟል ያጣጣው ነው ባላው ባላው አንከባለለው በጣም ያስከረመኝ ነው ለሲፋን አሰን ዘፈን ተለቀቀላት ምንድን ነው ነይ ኮ ዘንድሮ ማንሰማው ነገር የለም አሽ መትቀድመው ሆነ ያሳየ ነው የዘፈነው ለሳቅ ለጫወታ ለማማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ ይምላችሁ እናንተ አሽሩካ ለዛሬ አጥናኝና ቁም ነገር ያላችሁ ወቅታዊ መረጃዎችንም አካትቼላችሁ ጄመት ቻለው ዘና ፈታ ያላችሁ መረጃዎች እንድትከታተሉ ጋብዛችኋለሁ ባላችሁበት መልካም ቆይታ ይሁንላችሁ አሽሩካ የምርጦች ምርጫ ይቀጥላል ሰዎች በዚህ መልኩ በአሜሪካ ኤር ፎርስ ውስጥ ተንጠልጥለው ሁላ ለመሄድ ያደረጉ የነበረው ጥረት ያሳያል በጣም አሳዛኝ የሆነ ክስተት ነው በእውነቱ ቢኒያም ቀጠቀጠው ቢኒያም ሽብሬ ከሰሞኑ በአሜሪካ ኒውዮርክ በተካሄደው ኤምኤምኤ ፋይት ላይ አስገራሚ በሆነ ሁኔታ አስከፍቶለታል አስገራሚ ነበር እስቲ ቪዲዮን እንመልከተው ቢኒ ዟል የዟል ያጣጣው ነው ባላው ባላው አንከባለለው አያያዬ እየረጋገጠው ነው ዋ ተላለ ምን አይነት ስፖርት ነው ግን ያው ያ ይዟል ግን ኦ ተበላ እስቲ ኦ ፍልቂት ይዞታል ይዞታል እስቲ አይ ታለው ታለው ኦ ምንድን ነው ዛጋ አፍኖ ይዞታል ያዘው ወንዴት ነው ነገሩ እየጨፈላለቀው ነው መሰለኝ ኦ ተረታው ብሏል ተሸነፈዋል ቢኒ አሸነፈ ረረረረረረረ ጀግናው እስቲ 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 ይገርመው ነገር ነው ይገርማኛ እስቲ እስቲ ዮነች ነገር አለች አባባ አራባላው ይሄን ይመስል ነበር እንግዲህ ረረረረረረ ተቀወጠ ተቀወጠ ባላው ባላው በዚህ ሁኔታ ነበር ቢኒ ቀጥቀጦ ያሸነፈው እንኳን ደስ አለ እንላለን ቢኒያም እንግዲህ በግሉ ቢወዳደርም የሀገሩን ባንዲራ ይዞ ከአሪ ጋር ያው ተቃቅፎ ዘው ይዟትም እንትን ሲል ነበር ደስ የሚል ነገር ነው የተከናወነው ከድሉ በኋላ ይሄው ህዝቤው ላበቃ የቀወጠችው ነበር እንደዚህ ባንዲራው ተይዞ መናመን በቃ ከፋርገው ከፊበል ሰንደቁ ነው አንድ ሰው እንደዚህ አይነት ታሪክ መስራት ይችላል ቢኒያም መስከር ነው ቢኒያም እንግዲህ በተቻለው መንገድ በራስ በኩል የሀገሩን ነገር ለማንጸባረቅ ይሞክራል ሁሌም የቢኒያም ነገር ሲነሳ ደስ የሚለኝ ነገር ይሄ ነው አንቲዴ ፊያንሲ ሪያሊቲ ሾው ሱፐርስታር ቢኒያም ሽብሬ ከአሪጋ የሚያደርጉት የቀጣይ የፍቅር ግንኙነት ዳሰሳ ይቀጥላል ከበቅርቡ እንደሚጀምርም እየተነገረ ይገኛል እንኳን ደስ አላችሁ እንላለን ተመችቶኛል ቢኒ ዘምትሰራው ነገር እናመሰግናለን በጣም ያስከረመኝ ነው ለሲፋን አሰን ዘፈን ተለቀቀላት ምንድን ነው ነይ ኮ ዘንድሮ ማንሰማው ነገር የለም ማሽቃበጥ የሚባለው ነገር ጠገ ሲደርስ በቃ ዲግሪ ምናምን ፒኤችዲ ሲኖር መትሰራው ዘፈን ብየዋለሁ እስቲ እንመልከተው ጭራሽ ቲሸርት ምናምን አሰፍቶ ምናምን ወላ አሽቃባጭ ማንን ይመስላል ቢባል ይሄንን ጭራሽ መትቀድ ማወነ ያሳየ ነው የዘፈነው ወይኔኔ ወይኔኔ ጭራሽ ለተሰንበት ስትቀድማት ምናምን ወይኔ አሁን የዘፈን ምን ይባላል የኔዘርላንድ ባንዲራን ከፍ ስላረክሽ እናመሰግናለን ነው ኢትዮጵያዊቷን ለተሰንበትን ስለቀደምሽ እናመሰግናለን ነው ምንድን ነው እየተሰራ ያለው ነገር ግን እኔ እኮ የዘንድሮ ተውለድ ወዴት ወዴት እንዴ ነው ይሄድን ያለ ነው በጣም የሚገርመኝ እንደዚህ አይነት ነገርም አለ it doesn't make sense ይላል ፈረንጅ ምንም የሆነ ስሜት አይሰጥም ምክንያታዊነት የለውም እንዳው የማሽቃበጥ ጥግ ካልሆነ በስተቀር ሊዘፈንላቸው የሚገባ ከኦሮሚያ ወጥተው ማለት ኢትዮጵያን ወክለው የተወዳደሩ ሀገራችንን ስም ያስጠሩ ከዛም ደግሞ ለበርካታ ሰዎች ስራ እድል የፈጠሩ እስካሁን ድረስም ሀገራቸውን ያልካዱ ያከበሩ ከብረው ያስከበሩን ስንት ሰዎች እያሉ እንዲያው እንዴት በእውነት በጣም ይወረድን ነው ይሄ አሁን ሌላ ነገር ውስጥ አትግቡ ሲፋን አሰን በአለም ቁጥር 110 ሺ ምናምን 5 ሺ ሯጭ ነች ምንም ጥያቄ የለውም ይሄን እኛ ባናምንም ችሎቷ አስመስክሯል አለም ላይ ተመዝግባ ተቀምጣለች ምንም ማረግ አይቻልም ይሄ ችሎቷ ነው ግን እሷ አይደለም መሬት ላይ ማርስ ላይም ሮጣ አንደኛ ብትወጣ ሀገሬን እስካላከበረች ሀገሬን እስከምታጣጣል ድረስ የኔና የሷ ነገር እዛው
በጸበልሽ ነው ምላት ማለት ነው። እኔ አገሬን ወክለው በታላቅ መድረክ ከፍ ያረጓት አገሬን ያከበሩ በሐሳብ ልዩነት ካላቸው አገሬን ያላጠለጠሉና አገሬን አክብረው የራሳቸው መንገድ የሚጓዙ ሰዎች ናቸው እና ለኔ እና ለተሰንበት እና ሰለሞን ባረጋ እና ቀናኒሳ እና አይልሻ እና ደራርትሻ እና ሙክታርሻ እና ማንያል ተርተን የማንጨርሳቸው ጀግኖቻችን ናቸው ለኛ ጀግኖቻችን የምንለው እንጂ ምንድነው ይሄ እንደዚህ መዘላበድ ማንም ድረድር የለንም በዚህ ጉዳይ ላይ ማንም አታገናኙ ምን ውስጥ ማትሄዱ ቀናተም አይባልም ምንም አይባልም ይሄ ሀገረን ማስቀደም ነው የሚባለውና ሲፋን የመቻት እኛ ግን ሀገራችንን የሚያከብሯትን ከፍ አድርገን እናመሰግናቸዋለን። ዘፋኝ ተብዬው ግን አንድ ጥያቄ አለኝ። ባለፈው ገንዘቤ ዲባባ ሲፋን አሰንን እንደዚህ አድርጋ በስንት ርቀት ስታሸንፋት የት ነበርክ? እና ያን ጊዜ ለምን ለገንዘቤ አልዘፈንክላትም? እንዲያው ምንድን ነው ያለው ነገር ግርም ብሎኛል። ሴኔጋል አሜሪካ ተወዳጁ አቀንቃኝ ኤኮን ከሰሞኑ በባህላዊ ልብሳችን ደመቅመቅ ብሎ ታይቷል። ማንድን ነው ሲባል የባለቤቱ ኢትዮጵያዊቷ ሮዚና ንጉሴ ወንድም ሰርግ ነበረ። በዚህ ምክንያት ያው በባህላዊ ልብሳችን ደመቅመቅ ብለው ሲቀውጡት ታይቷል። ኢኮን በተለያየ መንገድ ለኢትዮጵያ ያለውን ፍቅር ሲገልጽ እንመለከታለን። ያው ይህም ደግሞ ከባለቤቱ ሮዚና ጥንካሬና ተጽዕኖ ፈጣሪነት የተነሳ ይመስለኛል። በደንብ ይዘዋለች ማለት ነው። ሙሽሪትን በባህላዊ ልብስ ደመቅመቅ ብላ አክብረዋለች። ምን አይነት ቤተሰብ ነው ብያለው። ራሱን የሚያከብር ባህሉን ያከብራል፣ ባህሉን ያከበረ ደግሞ ሀገሩን ያከብራል። እናም ይሄ ደስ የሚል ነገር ነው። እናመሰግናለን። መልካም ጋብቻ ብያቸዋለሁ ያለኝና ይህንን ነገር ማቅረብ የፈለጉት ለምንድን ነው? በተለያየ ፕሮግራሞች ሲደረጉ ኢትዮጵያውያን የፈረንሳይ የጣሊያን ምናምን አይነት ነገር ልብሶች ማስመጣትና በእንደዚ አይነት ነገሮች መዘናነጥ ለሰርጋችንም እንደዚ አይነት ነገር የማድረግ ልምዱ በጣም በብዙ ዘንድ አለ። ግን አነርሳ ሁሉ ጊዜም እኛ የሌላውን ሰው ነገር ለመፈለግ ስንሄድ ሌሎች ደግሞ የእኛ ነገር ፍለጋ ሲመጡ ሲደምቁበት ሲዋቡበት እንመለከታለን። እና መች ነው የምንነቃው ነው ነገሩ። ሁላችንም የሚመለከት ጉዳይ ይመስለኛል። ቆም ብለን እናስብበት ለማለት ያክል ነው። ኢኮን ዊ ላቭ ዩ ቴንክ ዩ እንላለን። አትላንታናው ለአዲስ አበባ በረዶ ቀላቅሎ የጣለው ዝናብ ከፍተኛ ጉዳት ማድረሱን ሰምተናል። የተለያዩ ፎቶዎች በሶሻል ሚዲያ ላይ እንደተመለከትኩት እጅግ አሳዛኝ የሆኑ ነገሮች ይታያሉ። ቤቶች ሰምጠው ሰዎች ጣራ ላይ ተቀምጠው የሚታይ አይነት በሌሎች ሀገሮች የለመድነው አይነት ነገር ነው የተመለከትኩት። የሚያሳዝን ነገር ነው። የጎርፍ አደጋው አስኮ አደባባይ፣ ጀርመን አደባባይ፣ አዳይ አበባ ጎልፍ ክለብ አካባቢዎች እንደነበረ ተጠቅሷል። የምትመለከቱት ሜካኒሳ ሴሚናሪ ግቢ ውስጥ ነው። የደረሱልኝ ጥሪም ሲያስተላልፉ ነበረ። በጎርፍ መጥለቅለቁ በሰዎች ህይወት ላይ እንደዚሁም በንብረት ላይ ጉዳት ደርሷል። በቀጣይ ቀናትም ተመሳሳይ ነገር ሊፈጠር እንደሚችል ምክትል ከንቲባዋ አዳነች አቤቤ አመላክተዋል። የከተማው አስተዳደር ከክረምቱ ማየል ጋር ተያይዞ አስቀድሞ የመከላከል ስራዎችን እየሰራ የነበረ ቢሆንም የዛሬው አደጋ ተጨማሪ ስራዎች መሰራት እንደሚገባ ያመላከተ ነው ብለዋል። አሁንም መረጃዎች እንደሚያመለክቱት በመጪዎቹ ቀናት ከፍተኛ መጠን ያለው የዝናብ ስርጭት ስለሚኖር ነዋሪዎች አስፈላጊውን ጥንቃቄ እንድታደርጉ አደራ ላለው ሚል መልእክት አስተላልፈዋል። ስለዚህ እናም በአዲስ አበባ ያላችሁ ወገኖች ጥንቃቄ አድርጉ። የሚመለከተው አካልም እንግዲህ በአዲስ አበባ ውስጥ የክረምት ወራት ላይ አስቸጋሪ ነገር አለ፣ የቱቦ መዘጋት። እነዚህን ነገሮች ቀድሞ በማስተካከል የሚመለከተው አካል ኃላፊነቱን ቢወጣ መልካም ነው እላለው። እንዲሁም አደጋ የደረሰባቸው ወገኖቻችን እናስባቸው። በአካባቢ ያላችሁ በአካልም ተገኝታችሁ ጥረታችሁን እና ድጋፋችሁ ማሳየት ወገናዊ ድጋፍ ማድረግ እንዳትዘነጉ ለማለት ነው። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን እላለሁ። ወደ ቀጣይ መረጃዎች እናልፋለን። ዓለምን እያነጋገረ ያለው ጉዳይ የአፍጋኒስታን ጉዳይ ነው። ተመልከቱ። በዚህ መልኩ ሰዎች አፍጋኒስታንን ጥለው ለመውጣት ሰዎች በዚህ መልኩ በአሜሪካ ኤርፎርስ ውስጥ ተንጠልጥለው ሁላ ለመሄድ እያደረጉ የነበረው ጥረት ያሳያል። በጣም አሳዛኝ የሆነ ክስተት ነው በእውነቱ። ተንጠልጥለው ከሄዱ በኋላ እንግዲህ አውሮፕላኑ እንደተነሳ ሰዎች ሲወድቁ ያሳያል። ተመልከቱ። ያው ሰዎች ከአውሮፕላኑ ላይ ሲወድቁ ይታያል። የሚገርም ነው። የጦርነት መጨረሻው ይሄ ነው። እንግዲህ በአፍጋኒስታን ያለው ጉዳይ ዓለምን እያነጋገረ ይገኛል። ከ20 ዓመት ቆይታ በኋላ አሜሪካ አፍጋኒስታንን ጥላ ለመውጣት ወስናለች። ዜጎቿንም ጠቅልላ የተለያዩ ሀገር ዜጎችም በዛ ያሉ ዜጎቻቸውን ይዘው መውጣት ላይ ይገኛሉ።
ከዛ በተጨማሪ እንግዲህ አሜሪካንን ሲያግዙ በተለያየ መንገድ ከአሜሪካ ጋር ሲሰሩ የነበሩ ሰዎችንም አሜሪካ በጠቅላላ ርጋ ይዛ ለመውጣት ነው እንግዲህ የወሰነችው። እናም አፍጋኒስታን በታሊባን አማጽያን ስር ወድቃለች። በአጠቃላይ ሀገሪቷንም ታሊባኖች እንደተቆጣጠሯት እየተነገረ ይገኛል። ማለት በአፍጋኒስታን ጦርነት በርካቶች ሞተዋል። ንጹሃን ዜጎች፣ ህጻናት፣ ሴቶች፣ በአጠቃላይ እጅግ በርካታ ሰዎች ህይወታቸውን አጥተውበታል። በገንዘብም ደረጃ በንብረት ደረጃም እጅግ ለቁጥር እንኳን ለመጥራት የሚያስፈራ አይነት ገንዘብ ነው በአፍጋኒስታን የፈሰሰው። ግን ዛሬ ተመልከቱ እዚህ ሁኔታ ላይ ደርሰናል። እኔ ፖለቲካ ተንታኝ ስላልሆንኩ ምንድን ነው እንዴት ነው ምናምን የሚሉ ነገሮች ላይ መግባት አልፈልግም። ነገር ግን እንድናተኩር እና ለእኛ ትምህርት የሚሆነን ነገር ምንድን ነው የሚለው ላይ ማተኩሩ አስፈላጊ ይመስለኛል። ምክንያቱም እኛም ያው ጦርነቱ ስላለን የአፍጋኒስታንን ነገር አንስተን ለማውራት ለመተንተን ራሱ ሞራሉም ያለን አይመስለኝም። እና ማንኛውም ጦርነት በየትኛውም አይነት ምክንያት ይጀመር የተለያዩ ውጤቶች ይዞ ይጠናቀቃል ብዬ አስባለሁ። አሁን እንደምንመለከተው የአፍጋኒስታን አይነት ነገር ሊፈጠር ይችላል። በቃ ጦርነቱ እኮ ለምንድን ነው ያስፈለገው ታዲያ ተመልሰው ራሳቸው የሚይዙት ከሆነ የሚል ነገር ሊነሳ ይችላል። ሌላው ደግሞ በመጨረሻ ድርድርና ውይይት ነው ጦርነቱን የሚጨርሰው። ጦር ከፈታው ወሬ የፈታው የሚባል ነገር መጨረሻ ላይ የሚመጣው ማለት ነው። ያ ሁሉ ህዝብ ካለቀ ከሞተ፣ ከህፃናት ካለቁ፣ ሴቶች ካለቁ፣ ሴቶች ከተደፈሩ፣ እጅግ በርካታ ውድመት ከደረሰ በኋላ፣ ኢኮኖሚ ከደቀቀ በኋላ፣ ብዙ ነገሮች ከተፈጠሩ በኋላ፣ ሰው ለጆሮ እንኳን ለመስማት የሚያሰቅቀው ነገር ከተፈጠረ በኋላ ጦርነት የሆነ ቦታ ላይ ማለቁ አይቀርም እና እንዴትም ቢሆን ለነገሮች ጦርነት አማራጭ መሆን አለበት የሚል ጥያቄ መጠየቅ ያለብን ለዚህ ነው ብዬ ነው የማስበው። ስለዚህ በአጠቃላይ ስንመለከት ጦርነት በሀገራችንም ሆነ በዓለም አቀፍ ደረጃ የትኛውንም ችግር እስከ መጨረሻው ድረስ ፈቶ አያውቅም። በመጨረሻ ላይ ሊፈታ የሚችለው ሰዎች በስርዓት ተቀምጠው የሚመለከተው አካል ሁሉ ገብቶበት ነገሮችን በስርዓት ማስኬድ የሚቻልበትን ህግና ስርዓት አጽድቆ ሁሉም ተስማምቶበት ነገሮችን መሬት ላይ ማድረግ ሲችሉ ብቻ። ከዛ ውጭ የምናየው ያደጉት ሀገራትም ቢሆኑ የራሳቸውን ጥቅም እስካስጠበቀ ድረስ ምንም ድረስ ይሄዳሉ። ነገር ግን የራሳቸው ጥቅም ሲያልቅባቸው እንደ አሜሪካ እንደ ምናምን ሹልክ ሹልኩ ብለው ይወጣሉ። ወይም ደግሞ በአንዳንዶች ከጥግ ቆሞ መሳሪያ ይሸጣሉ፣ መሳሪያ ይቸበችባሉ፣ ንግዳቸውን ያጧጡፋሉ። እኛ እርስ በርስ ስንተላለቅ እነሱ ገንዘባቸውን ያደሩታል ማለት ነው፣ ንግዳቸውን ያጧጡፉብናል። እና በሰው ደም የሚነግዱ የሚኖሩ አካላት ስላሉ ለእኔ አፍጋኒስታንን ጉዳይ እንዴት እንደምረዳው ላስቀምጥላችሁ። በዓለም ላይ የትኛውም አይነት ነገር ይምጣ ከሀገሪቷ ዜጋ ውጪ ኔቶ ብትል፣ ዩናይትድ ኔሽን ብትል፣ አሜሪካ ምናምን፣ ቡድን ስምንት ምናምን ምንም ነገር መፍጠር እንደማይችሉ ነው የተመለከት ነው። በቃ የሀገሪቷ ዜጋ የሆኑ ሰዎች ናቸው ነገሮችን ማስተካከልም ማበላሸትም የሚችሉት። ዛሬ በአይናችን ያየነው ታሪክ ይህን ያስተምረናል ብዬ ነው የማስበው። እና ቆም ብለን ሁላችንም መመልከት አይገባንም ትላላችሁ? ይሄ ጥያቄ ነው። ተከታታዮች ለዛሬ ነበረን ፍፈታ ይመስል ነበረ። ስላተላችሁ ምርጫ ስላደረጋችሁን ከልብ አመሰግናለሁ። ሀገራችን ዳሯን እሳት ማሏን ደግሞ ገነት አድርጎ ይጠብቅልን፣ ሰላሟን ይመልስልን። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።